ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ መጀመሪያ መልካም ሳምንት እንኳን አደረሳችሁ እንላለን። በኢትዮጵያና በመላው ዓለም ለምትኖሩ ኢትዮጵያውያን በሙሉ ዛሬ እንቁጣጣሽ ነው። በድጋሚ እንኳን አደረሳችሁ። አበይትና ዋና ዋና ዜናዎቻችን፣ የ2022 ዓ.ም ብሔራዊ ምርጫ ዝግጅት እንደቀጠለ ነው። ፓርቲዎች የተወዳዳሪዎቻቸውን ስም ዝርዝር ለመጨረሻ ጊዜ በይፋ የሚያስታውቁበት ቀን መስከረም 15 ቀን እየተቃረበ ነው። ይህ በዚህ እንዳለም የሩዋህ ጽዮኑት የተባለው ፓርቲ ያዋቀሩት ሁለት ፓርቲዎች ተለያይተዋል። የሊኩድ ፓርቲም ሙሉ የስም ዝርዝሩን ማለትም የተወዳዳሪዎቹን በነገ ዕለት ይፋ ያደርጋል ተብሎም ይጠበቃል። የሰራተኛው ፓርቲና ሜሬዝ እንዲዋሃዱ ጥረት ለማድረግ ጠቅላይ ሚኒስትር ያኢር ላፒድ ትላንትና ምሽት የሁለቱን ፓርቲ መሪዎች አነጋግረው ነበር። ውጤት እንዳልነበረም ለማወቅ ተችሏል። በይሁዳና ሰማሪያ ቀበሌዎች በጀኒንና በሽኸንግ ከተማዎች አካባቢ ያለው ተጨባጭ ሁኔታ ማለት የጸጥታ ሁኔታ አሳሳቢ እንደሆነ ተገለጸ። በኢትዮጵያ ሰሜናዊ ክፍል የሚካሄደው ውጊያ እንደቀጠለ ነው። ይህ በዚህ እንዳለም ያው በቅድሚያ እንደገለጽ ነው የኢትዮጵያ ሕዝብና በመላው ዓለም የሚገኙ ኢትዮጵያውያን በዛሬው ዕለት አዲሱን ዓመት ተቀብለዋል። ተጨማሪ ማብራሪያ ከሀይፋ ጋቢ ወርቁ። ጤና ይስጥልኝ። ጤና ይስጥልኝ ፋሲል፣ መልካም ሳምንት ይሁንልህ። እንቁጣጣሽ ለአንተም ለኢትዮጵያ። ለምን ትቀድመኛለህ? ለምን ትቀድመኛለህ? እሺ ቀደምከኝ። እሺ ቀጥል ቀጥል ቀጥል። እንግዲህ የቀደመ ነው የቀደመ ስጦታ ይሰጠዋል ማለት ነው። ትክክል ትክክል። ይገባሃል ይገባሃል። እንኳን አደረሰህ ጋቢ። እንኳን አብሮ አደረሰህ። እንግዲህ አዲሱ ዓመት ለአንተም ለቤተሰብም እንዲሁም ለጣቢያችን ለመላው ዓለም ለሚገኙ ኢትዮጵያውያንም የሰላም የጤና እንደሚሆን ምኞታችን ከፍ ያለ ነው። በምርጫው ሁኔታ እንጀምር ጋቢ። አዳዲስ ክስተቶች እየተከሰቱ ነው። እንግዲህ 3-4 ቀን ሲቀሩ የስም ዝርዝር የማቅረቡ ሁኔታ የተፈጠሩ ክስተቶች አሉ። በቀኙም ክንፍ በማዕከላዊውም እንዲሁም በግራ ክንፍ በትክክል እንግዲህ ፋሲን እስከ መጨረሻው እንሄዳለን ያሉ ፓርቲዎች ወደ መፍረክረክ ደረጃ የደረሱበት ሁኔታ ነው ያለ። በተለይ ሩዋህ ጽዮኑት የሚባለው ይሄ ከያሚና ፓርቲ ተገንጥሎ ወይም ከዚያ ወጥቶ ይህንን አዲስ ፓርቲ መስርቶ ነበረ። ከዚያ ላይ ደረህ ኤረት የሚባለው የዋዝ ይንደል የሚመራው እሱና አየለት ሼኬድ ነበሩ። አሁን በትናንትና ምሽት ግን አየለት ሼኬድ ከዩዋ ዘንደር ወይም ደግሞ ባለው ሩዋህ ጽዮኑት በሚባለው ፓርቲ ያን በመወከል ወደ ምርጫ እንደማትገባ አሳይታለች። በዚህ መሰረት ምናልባት እንግዲህ የሚጠበቀው አባይት አይሁዲ በመባል የሚታወቀው ከዚህ በፊት ማፍዳል የሚባለው ከሱ ጋር ትሄዳለች የሚል ግምት አለ። ሌሎች እንደሚናገሩት ከሆነ ወደዚህ ነው አቅጣጫዋ። በትናንትናው ዕለት እና ዛሬ የሚያስተላልፈችው መልእክት አዎ ተሳስቻለሁ፣ አጥፍቻለሁ፣ ወደ ይህንን የለውጥ መንግስት ከግራ ክንፍ ጋር ማቋቋም አልነበረብንም፣ ይህ ስህተት ነው እና አጥፋት አጥፍቻለሁ የሚል ንግግር እንዲሁም አሰምታለች የሚባል ሁኔታ አለ። አሰምታለች፣ በፌስቡክ አሁን ገጽ አውጥታለች። ኦኬ፣ አሳጥረው እና ሌሎችም ስላሉን በሌሎች ጉዳዮች። አዎ እንግዲህ በዚህ በኩል በእሷ በኩል ይህ ነው ያለው። መጨረሻ ላይ ከማን ጋር አብራ ትሄዳለች የሚለው ሁኔታ አሁን አቢር ካራ የሚባለው እሱም ሌላ አዲስ ፓርቲ አቋቁሟል። እንደገና ደግሞ ኒር ኦርባህ ከሚባለው ጋር ከሁለቱ ጋር ተገናኝታ ተወያይታለች። ምናልባት እነሱን በአንድ ላይ በመያዝ ይህ ወደ ባይት አይሁዲ ከሚባለው ጋር ለመሄድ አስባለች የሚባል ሁኔታ ነው ያለ። ይህን እንግዲህ ወደፊትም የምናየው ሁኔታ ነው። በግራ ክንፍ በኩል ስንሄድ ደግሞ ትላንትና ምሽት ስብሰባ ተደርጎ ነበር፣ ስምምነት ላይ አልተደረሰም። ይህንም ባጭሩ እንግዲህ በግራ ክንፍም ሁለቱ ፓርቲዎች የሰራተኛው ፓርቲ እና ሜረስ ፓርቲ በአንድ ላይ ተዋህደው መሄድ አለባቸው የሚል ጥያቄ በተለይ በያኢር ላፒድ በኩል በተደጋጋሚ እየተነሳ ይገኛል። ይህም በተመለከተ በትናንትናው ዕለት ከጠቅላይ ሚኒስትር ያኢር ላፒድ ጋር ተገናኝተው ተወያይተው ነበረ። ቢሆንም ስምምነት ላይ እንዳልደረሱ የሚያሳይ ሁኔታ ነው ያለ። እንዲሁም ከዚህ በፊት ተብሎ የነበረው ከሜረስ ፓርቲ ወይም ደግሞ ከአቮዳ ከሰራተኛው ፓርቲ አንድ ሰው ወደ ያኢር ላፒድ ፓርቲ ወደ ሻቲድ
በማስገባት ስምምነት እንዲያደርጉ ቢንያምና ታኒውን ከዚህ በፊት አድርጎ እንደነበረው ማለት ነው። ይህን ለማድረግም ሙከራ ነበር የሚል ሁኔታ አለ። እስካሁን ስምምነት ላይ አልደረሱም። ሌላው በተለይ በዚህ በሳምንታዊ የህዝባዊ ግምገማ ወይም ጥናት በዚያ ላይ እንደሚያሳየው ከሆነ የሚያርስ ፓርቲ የሰራተኛውን ፓርቲ በአንድ ወንበር እንደበለጠው የሚያሳይ ሁኔታ ነው ያለ። የሚያርስ ፓርቲ 6 ሲያገኙ የሰራተኛው ፓርቲ ፍለጌታ ቦዳ እነሱ ደግሞ 5 እንዳገኙ ነው የሚያሳየው። እንግዲህ ከሆነ ያለው ሁኔታ ሚስማሙ መስሎ አይታይም። መጨረሻ ላይ በአማካይ ሁኔታ ስንመለከተው የሚያርስ ፓርቲ 5 እነሱ 4 ደግሞ ያገኛሉ ተብሎ የሚጠበቀው ያሙኔ ግምታዊ ጥናቶች ናቸው። አስቀድመን እንደተናገር ነው እንግዲህ ከጊዜ ጋር እየሮጥን ነው። አሁን ለየት ወዳለ ራስ እናልፋለን። የጸጥታ ጥበቃ ሁኔታ በይሁዳና በነገራችን ላይ ይሄንን ብሔራዊ ምርጫ በማስመልከት በምሽቱ ወቅታዊ ዜና ክፍለ ጊዜያችን ሰፋ ያለ ግምገማ ይዘን እንቀርባለን። በይሁዳና ሰማርያ ቀበሌዎች በተለይ በጀኒንና በሽክም ከተማ አካባቢ የፍልስጤም ራስ ገዛ አስተዳደር መቆጣጠር የማይችልበት ደረጃ ደርሷል እየተባለ ነው። በትክክል በዚህ ዓመት ብቻ ከመቶ በላይ የሚሆኑ የሽብር ፈጠራ ድርጊት የተካሄደበት ሁኔታ ነው ያለ። አብዛኛውን የእስራኤል ብሔራዊ መረጃ ድርጅት ይህንን እንዳመከነው ነው አስቀድሞ። ሌሎቹ በከፊልም ይሁን ጉዳት ያደረሱም ነበሩ። በአጠቃላይ በምናይበት ጊዜ በተለይ ጀኒን የሚባለው የራስ ገዙ አስተዳደር ከተማ ነች። እንደገና ሽሕም የሚባለው እሱም እንደዚሁ ነው። በዚያ በሁለቱ ከተሞች ያለው ሁኔታ በጣም በጣም ስጋትን የሚያሳድር ነው፣ በእስራኤል በኩል ማለት ነው። እዚያ ላይ በርካታ የሽብር ፈጠራ ድርጊት የሚወጡበትና የሚዘጋጁበት በአጠቃላይ ያ አካባቢ አሁን እንደምናየው ከሆነ በየቀኑ ሽብር ፈጠራ ድርጊት ለመፍጠር ከፍተኛ ፍላጎትና ግፊት የሚደረግበት ቦታ ነው። በየጊዜው መሳሪያ ይዘው በመውጣት ከአይሁዳውያን በይሁዳና ሰማርያ በሚንቀሳቀሱት በእነሱ ላይ ይተኩሳሉ። ሌሎችንም ጉዳት የሚያደርሱ ነገሮችንም ይወረውራሉ። ከዚያም አልፈው ወደ እስራኤል ክልል በመግባት ይህንም የሽብር ፈጠራ ድርጊት ለመፈጸም ከፍተኛ ጥረት እያደረጉ ይገኛሉ። ባለፈው በተላቪቭ ከተማ እንደተያዙ አይተናል። ወደ እስራኤል ሀገር የገባና ሰራተኛ ወይም ደግሞ ስራ ፈላጊ መስሎ ገብቶ በዚህ ላይ ከፍተኛ ሽብር ለመፍጠር ተዘጋጅቶ የነበረ ተይዟል። ሌሎችም እንደዚህ በየጊዜው ይያዛሉ። አንዳንዶችን ያው ድርጊት ስለፈጸሙ ወይም ደግሞ በነበረበት አካባቢ የመገናኛ ብዙሃን ስለዳሰሱት ያው እናያለን። በዚህ መሰረት ያው ሽብር ፈጠራ ድርጊት እንደነበረ እናያለን። ግን አብዛኞችን በተለይ የእስራኤል ብሔራዊ የመረጃ ድርጅት አስቀድሞ ማለትም ስለሚደርስባቸው በዚህ መሰረት ያው የሽብር ፈጠራ ድርጅቱ አስቀድሞ እየተገታ ያለበት ነው እንጂ ምንም አሁን እንደምናየው ከሆነ የራስ ገዙ አስተዳደር የአቡማዘን የጸጥታ ኃይሎች ምንም አይነት ስራ እየሰሩ አይደለም። ኦኬ፣ የኢትዮጵያ ሕዝብ አዲሱን ዓመት ኢትዮጵያ ሕዝብ ብቻ ሳይሆን መላው ዓለም የሚገኙ ኢትዮጵያውያን አዲሱን ዓመት ተቀብለዋል። 2015 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ዛሬ መስከረም 1 ቀን። ይህ በዚህ እንዳለ በሰሜኑ ክፍል የሚካሄደው ውጊያ እንደቀጠለ ነው። እስኪ በመጀመሪያ በሰሜኑ ክፍል የሚካሄዱ ውጊያ መረጃዎች ካሉ፣ ዛሬ ብዙ መረጃዎች የወጡ አይመስለኝም፣ መረጃዎች ካሉ በአጭሩ አቅርብልና ወደ ዘመን መለወጫው እናልፋለን። እንግዲህ ከአንድ ቀን ተኩል በፊት ማለትም የህወሓት መሪ የሆኑትኝ ዶክተር ደብረጽዮን በትግራይ ቴሌቪዥን ጣቢያ ቀርበው ንግግር አሰምተው ነበር። በዚህ ላይ በመጀመሪያ እንኳን ለአዲሱ ዓመት አደረሳችሁ የሚል ከዚያም ደግሞ የትግራይ ህዝብ አሁንም በውጊያው ይቀጥላል የሚለውን ነው ያስተጋቡት። በዚያ ላይ ችግር እንዳለ ያመለክታሉ። ቢሆንም ግን ያው እኛ አንንበረከክም፣ ተገደን ወደ ጦርነት የገባነ የሚለውን ሁኔታ ነው እንግዲህ ዶክተር ደብረጽዮን መልእክታቸውን ያስተላለፉ። አሁን እንደምናየው ከሆነ ይሄ ብቻ አይደለም። ዶክተር ደብረጽዮንም የተባበሩት መንግስታትን ጣልቃ ገብነት ጠይቀዋል፣ አሜሪካንም ጭምር ይመስለኛል። በትክክል እነሱ ደብዳቤ ጽፈዋል፣ የተለያዩ ተማጽኖ ማለት ይቻላል ያንን አስተላልፈዋል። ጦርነቱ እንዲቆም አድርጉ የሚል
ጥሪያቸውን እንግዲህ በይፋም በስውርም እያስተላለፉ ይገኛሉ። በተለይ በውጭ የሚገኘው ልክ የነሱ የውጭ ጉዳይ ሚኒስተር ሆኖ የሚያገለግላቸው እንደሚባለው ከሆነ ማለት ነው ቴድሮስ አድሃኖም የዓለም የጤና ጥበቃ ድርጅት ዋና ዳይሬክተር ናቸው። እሳቸው ከፍተኛውን ስራ በተለይ በዓለም አቀፉ ማህበረሰብ ላይ እየሰሩ የሚገኙ ናቸው እየተባለ ነው። በኢትዮጵያ በኩል የኢትዮጵያ መከላከያ ሰራዊት አሁንም ስራውን እየሰራ የመከላከል ስራ እየሰራ የተደቀነበትን አደጋ ለመቀልበስ ከፍተኛ ስራ እየሰራ ነው እየተባለ ነው። ከዚህ በፊት በህዋት እጅ በቁጥጥር ስር ውለው የነበሩ አካባቢዎችና ከተሞች እነሱን ለማስለቀቅ የተቻለበት ሁኔታ አለ። ጦርነቱ እንደቀጠለ ነው። አሁንም ምናልባት የዓለም አቀፍ ሀያላን ሀገራት አሜሪካን ጨምሮ ሌሎችም ተኩሱን ማቆም አለብን የሚል ነገ ለምሳሌ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ ነው የሚገኙት። አሁንም ያው የተቻላቸውን ጥረት እያደረጉ ነው እየተባለ ነው። እንግዲህ የእነሱ ችግር ምንድን ነው? በኢትዮጵያ በኩልም ተቀባይነትን ብዙም ማያገኘው ህዋት ሲመጣባቸው ነው እነሱ እንደገና ወደ ድርድር እንግባ ግቡ የሚለውን ይዘው ይመጣሉ። ስለዚህ እነሱ የአንድ ጎን አደራዳሪ ናቸው እንጂ በሁለቱም ጎን ሁለቱም ተዋጊ ተፋላሚዎች እነሱን ወደ ሰላም ለማምጣት ጥረት እያደረጉ አይደለም የሚል በተለይ በኢትዮጵያ በኩል እየተሰነዘረ የሚገኝ ይኸውል። እንደዚህ እናደርጋል። እንግዲህ ያው አስቀድመን ገልጸናል። የኢትዮጵያ ህዝብ በመላው ዓለም የሚገኙ ኢትዮጵያውያን አዲሱን ዓመት እንቁጣጣሽን ተቀብለዋል። ይህ በማስመልከት ባለፈው ሳምንት መጨረሻ በእስራኤል የኢትዮጵያ ኤምባሲ ያዘጋጀው ልዩ ስነስርዓትም ከቦታው ባልደረባችንና ከፍተኛ ዘጋቢያችን አይቸው ባየ በመገኘት አስተላልፎት ነበር። ሰፋ ባለ ሁኔታ እንግዲህ ጋቢ በምሽቱ የወቅታዊ ዜና ክፍለ ጊዜ ይዘን እንቀርባለን። ከዚህ በተጨማሪ ዛሬ ቀኑ ሙሉ ጣቢያችንን ብትከታተሉ ስነ ስርዓቱን በኢቲቪ በቀጥታ የሚተላለፈው በሳተላይት ተቀብለን እያስተላለፍን እንገኛለን። ተከታተሉ። የፌስቡክ ገጻችንም የዩቱብ ገጻችን ማለት እችላለሁ። እንግዲህ አለፍ አድርጌ ሌሎቹን ዜናዎች አቀርባለሁ። አመሰግናለሁ ለጊዜው። የሀያላን መንግስታትና ኢራን እስካሁን ድረስ ስምምነት ላይ ያልደረሱት እስራኤል በከፍተኛ ሁኔታ ግፊት በማድረጓ ምክንያት እንደሆነ ጠቅላይ ሚኒስትር ያኢር ላፒድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት ለይፋ ጉብኝት ወደ ጀርመን ይጓዛሉ። ይህንንም የኢራንም ተጨባጭ ሁኔታ በማስመልከት ውይይት እንደሚያደርጉም በዛሬው ሳምንታዊ ካቢኔት ስብሰባ ላይ ተናግረዋል። በሰንበት ቀን ለበበሉ ተመልካቾቻችን፣ ይህን ህግ አውቶቡሶች የመንቀሳቀሳቸውን መብት እስካሁን ድረስ የነበረው በካቢኔው እጅ ነው። ካቢኔው ለከተማ ማዘጋጃ ቤቶችና ለከንቲባዎች ማስተላለፉ ተገለጸ። በ2018 ዓመተ ምህረት እናቱን የገደለው ነፍሰ ገዳይ ልጇ ማለት ነው እስራት ከ18 ዓመት ወደ 22 ዓመት ከፍ ብሏል። ወደ ውጭ ሀገር ዜናዎች ስናልፍ የቀድሞዋ የብሪታንያ ንግስት ኤልሳቤጥ ሁለተኛ የቀብር ስነ ስርዓት የፊታችን መስከረም 19 ቀን በለንደን ዌስት ሚኒስትር ይከናወናል። ይህ በዚህ እንዳለም ልዑል አልጋ ወራሽ ቻርልስ ሶስተኛ ተብለው በትላንትናው ዕለት ነግሰዋል። የመጀመሪያው ልጃቸው ዊሊያምም ልዑል አልጋ ወራሽ ሆኗል። መስከረም 11 ቀን በአሜሪካ እየታሰበ ነው። አልካይዳ ባደረሰው ጉዳት ከ4000 በላይ አሜሪካውያን መሞታቸው የሚታወስ ነው። ይህ በማስመልከትም የአሜሪካ ጦር ኃይል አፍጋኒስታን እንዲገባም ተገዶ ነበር ለማስታወስ እያስታወሰ ነው። ዛሬ የዩክሬን ጦር የአገሪቱን ደቡባዊ ክፍል ለማስለቀቅ በሚያደርገው ውጊያ ድልን እየተቀዳጀ እንደሆነ ይነገራል። ይሄ ብዙዎችን እያስገረመ ነው። ሩሲያ በበኩሏ ኃይሌን ወደኋላ እያፈገፈኩ ነው የሚል መልስ እንደሰጠችም ታውቋል። ተመልካቾቻችን እንግዲህ የቀትር በኋላው የወቅታዊ ዜና ክፍለ ጊዜያችን ይህን ይመስላል። አሁንም በድጋሚ መልካም እንቁጣጣሽ እንኳን አደረሳችሁ። ተመልካቾቻችን የፌስቡክ የዩቱብ ገጾቻችን መከታተላችሁን ቀጥሉ። ከዚህ በተጨማሪም ኢቲቪ የሚያስተላልፈውን የዓመት በዓል ዝግጅቶች በእኛም በጣቢያ በ140 ቁጥር በኤስና በሆትም መከታተል ይችላላችሁ። መልካም የቀትር በኋላ።